ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን የዕለቱ አሙስ መስከረም 13 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ለዛሬ አዝንላችሁን ዜናዎች በዝርዝር ከመመልከታችን በፊት በቅድሚያ ዋና ዋናዎቹን ጠቁምና አደርጋችሁ። የአፋር ክልል ኃይሎች ክልላቸውን ነጻ ካወጡ በኋላ በአሁኑ ሰዓት ወደ ትግራይ ክልል ዘልቀዋል። በዚህም ከሰሞኑ ውጊያ ሲያካሄዱ ከቆዩ በኋላ የተወሰኑ የትግራይ አካባቢዎችን የተቆጣጠሩ ሲሆን ህወሓትም አምኗል። በዛሬው ዕለትም ህወሓት የአፋር ሽማግሌዎችን ተማፅኖ መግለጫ አውጥቷል። ሙሉ መረጃውን ይዘናል ተሰሙታላችሁ። በየግንባሩ ሽንፈት የገጠመው የህወሓት ኃይል እርስ በርሱ መታኮስ ጀምሯል። ታጣቂዎቹ መክዳትና መሪዎቻቸውን አልታዘዝም ማለት ጀምረዋል። ይህንን የተረጋገጠ ሙሉ መረጃም ይዘናል ተሰሙታላችሁ። የኢትዮጵያ መከላከያ ሰራዊት ከደቡብ ጎንደር ከብናት አቅጣጫ ወደ ሰቆጣ እንዳያመራ ህወሓት መንገድ መቆፈር ድልድይ መስበር ጀምሯል። በዚህ ዙሪያ የህወሓቱ ቃል አቀባይ ጌታቸው ረዳ ያለው ነገር አለ፣ በዜናችን ተካቷል። ግብጽ ዛሬም ቢሆን ኢትዮጵያ ስጋቴና ስትል በአንድ ትልቅ ስብሰባ ላይ ተናግራለች። የትና በምን ጉዳይ የሚለውን አንዳፍታ በዝርዝር ዜናው የሚያደርሳችሁ ይሆናል። እነዚህ ነው ዜናዎችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እናመራለን። በቅድሚያ ወደ አፋር የተሰማውን ዜና እንንገራችሁ። የአፋር ህዝብ የራሱን ክልል 100% ነጻ ካወጣ በኋላ በአሁኑ ሰዓት በትግራይ ምድር ህወሓትን እያርበደበደ መሆኑን ራሱ ህወሓት በዛሬው ዕለት ባወጣው የተማጽኖ መግለጫው አምኗል። በበርካታ የትግራይ አካባቢዎች መጠነ ሰፊ ጥቃትን በመክፈት በመላዛት ዴስአ መቻሪና ጨርጨር በተባሉ አካባቢዎች ከባድ ጥቃት የደረሰበት መሆኑን ህወሓት በዛሬው ዕለት ባወጣው የተማጽኖ መግለጫው ላይ በማመላከት የአፋር ሽማግሌዎች ባካችሁ አባታዊ ኃላፊነታችሁን በመወጣት ይህ ጥቃት እንዳይቀጥል አድርጉ በማለት በመግለጫው አብራርቷል። ህወሓት በአፋር ክልል ታጣቂዎች በተደጋጋሚ የሚያካሄዱት ትንኮሳዎችን ተከትሎ እየደረሰ ያለውን ለቀጣይም የሚያደርሰውን ጉዳት ካለ ተጠያቂው ሴራውን የጎነጎነውና የጥፋት አመራር በመስጠት ላይ የሚገኘው የአፋር ብሔራዊ ክልል መንግስት መስተዳደር መሆኑን ሊታወቅ ይገባል ብሏል። በዚህ በመግለጫው የአፋር ሽማግሌዎች በዚህ ዙሪያ ጣልቃ ገብተው መፍትሄ እንዲያፈላልጉ በዛሬው ዕለት ባወጣው መግለጫው አሳውቋል። ህወሓት በዚሁ መግለጫው አክሎም በዚህ አጋጣሚ እንደወትሮ ሁሉ የአፋር ሽማግሌዎችና የሃይማኖት መሪዎች የአፋር ታጣቂዎችን በትግራይ ህዝብና ሰራዊት ላይ የሚሰነዝሩትን ትንኮሳዎች በአስቸኳይ እንዲያቆሙ አባታዊ ኃላፊነታችሁን እንድትወጡ የትግራይ መንግስት ጥሪውን ያቀርባል ሲል ተማጽኖን ለአፋር ሽማግሌዎች አስታውቋል። ህወሓት በዚህ አቅጣጫ ወቀሳን የሰነዘረበት በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ላይ ነው። ከዚህ ባለፈም የአፋር ክልል መንግስትንም በተመሳሳይ መልኩ ለዚህ መጠነ ሰፊ የማጥቃት ዘመቻ ተጠያቂ ነው ሲል ህወሓት በዚሁ መግለጫው አስታውቋል። በፋሽስቱ አብይ አህመድ ቡድን ቀጭን ትዕዛዝ የሚመራው የአፋር ብሔራዊ ክልል መስተዳድር የክልሉ ልዩ ኃይልና ታጣቂዎች በማሰማራት በተለያዩ የትግራይ አካባቢዎች ማለትም በምላዛት፣ ዴስአ፣ መቻርና ጨርጨር ልዩ ቦታዎች በትግራይ ህዝብና ሰራዊት ላይ ተደጋጋሚ ትንኮሳዎች በማድረግ ጉዳት አድርሷል ሲልም ህወሓት በዚህ መግለጫው አስታውቋል። ህወሓት የኢትዮጵያ መከላከያ ሰራዊት ከደቡብ ጎንደር ወደ ሰቆጣ መስመር እንዳይሻገር የቻለውን ሁሉ እያደረገ መሆኑ ታውቋል። ከዚህ ጋር በተያያዘም ደቡብ ጎንደር ከሰሜን ወሎ ዋግምራ ልዩ ዞን ጋር የሚያገናኘውን የተከዜ ድልድይ እየሰበረ መሆኑን የታወቀ ሲሆን የህወሓቱ ቃል አቀባይ ጌታቸው ረዳ ግን ድልድዩን እኛ አልሰበርንም ሲል ከሰዓታት በፊት አስተባብሏል። በዚህም ህወሓት በቃል አቀባዩ በኩል በሰቆጣ አምድር ወርቅ እምብርናት መስመር የሚወስደውን ድልድይ አልሰበርኩም ሲል ነው በዛሬው ዕለት ያስተባበለው። በትላንትናው ዕለት የአማራ ክልል መንግስት የደቡብ ጎንደር ዞንና በሰሜን ወሎ የዋግምራ ብሔረሰብ አስተዳደር ዞን የሚያገናኘውን የተከዜ ድልድይ በህወሓት የተሰበረ መሆኑን አመላክቶ ነበር። ጌታቸው በዚሁ ማስተባበያው በገለጸው መሰረት የትግራይ ሰራዊት ድልድይ አፈረሰ ሲባል ሰማን። ወደ ጎንደር ለመሸሽ ካልፈለክ በስተቀር ወደ ጎንደር የሚወስድን ድልድይ አታፈርስም። የትግራይ ሰራዊት ጎንደር እንዳይገባ መከላከል የማይችሉት የአብይ ተላላኪዎች ትህነግ ጎንደርና ባህር ዳር ታይቷል ከሚባል ጎንደርና ባህር ዳርን ከነሰው ከማቃጠል ወደ ኋላ እንደማይሉ ግልጽ ካደረጉ ቆዩ ሲልም ህወሓት ድልድዩን አላፈረስኩም ሲል ጌታቸው ረዳ በፌስቡክ የማህበራዊ ትስስር ገጹ ላይ በለቀቀው መረጃ ተሳልቋል። መረጃዎች እንዳመላከቱት ከሆነ ደግሞ ህወሓት በአሁኑ ሰዓት በሰሜን ወሎ በተለይም በዋግምራ ዞን ለመቆየት ካለው ጽኑ ፍላጎት ጋር በተያያዘ ከደቡብ ወሎ እብናት መስመር ሊመጣበት የሚችለውን ጥቃት ለመከላከል ሲል ድልድዩ ሰብሮታል። ህወሓት በአሁኑ ሰዓት ሙሉ በሙሉ የማጥቃት እንቅስቃሴ ያቆመ ሲሆን በአሁኑ ሰዓት እያደረገ ያለው እንቅስቃሴ የያዛቸውን ቦታዎች ይዞ ለማስጠበቅ መሞከር ነው። ሆኖም በኢትዮጵያ መንግስት አቅጣጫ ህወሓትን ከሰሜን ወሎ አካባቢ ጠራርጎ ማስወጣት ብቻ ሳይሆን በአጠቃላይ በመደምሰስ ህልውናውን ለመደምሰስ ሰፊ የሆነ ወታደራዊ ዝግጅት ላይ ነው። በዚህም በአሁኑ ሰዓት ህወሓት የመንግስትን መጠነ ሰፊ የማጥቃት ዘመቻ ለመመከት መንገዶችና ድልድዮች ላይ መሰናክሎችን መፍጠር እንቅስቃሴ ውስጥ የገባ መሆኑን መረጃዎች እያመላከቱ ይገኛሉ።
በአረብ ሀገራት የተሻጋሪ ወንዞችና ተፋሰሶች ስብሰባ ላይ እየተሳተፈች ያለችው ግብጽ በአሁኑ ሰዓት የኔ ብሔራዊ ስጋት ኢትዮጵያን አስተል አስተውቃለች። የግብጹ የውሃና የመስኖ ሚኒስቴር መሐመድ አብደል አቲ በዚህ ዙሪያ በሰጡት ማብራሪያ በአሁኑ ሰዓት ታላቁ የህዳሴ ግድብ የግብጽ የህልውና ስጋት መሆኑን ገልጸዋል። ኢትዮጵያ የግድቡን ውሃ ሙሌት ከማከናወኗ በፊት አሁንም ቢሆን ከታችኞቹ ተፋሰስ ሀገራት ጋር አሳሪ ወይንም ባይንዲንግ አግሪመንት ስምምነት መፈረም ይገባታል ሲሉ ማስተውቃቸውን ዴሊ ኒውስ ኢጂፕት አስተውቋል። ኢትዮጵያ አሳሪውን መፈረም የሚባለውን የግብጽንም ሆነ የሱዳንን ሐሳብ የማትቀበል ሲሆን ግብጽ ከመነሻው ጀምሮ እስከ ዛሬም ድረስ ይህንኑ ሐሳብ እያነሳች ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት አጠናቃ ለሶስተኛው ሙሌት የግድቡን ግንባታውን ማከናወን ላይ ትገኛለች። በአሁኑ ሰዓት በየግንባሩ ከባድ ሽንፈት እየገጠመ ያለው የህወሓት ጦር ባለመግባባት እርስ በርስ መታኮስ መጀመሩን የአማራ ሚዲያ ኮርፖሬሽን በለቀቀው መረጃ አስታውቋል። እንደ መረጃው ከሆነ በአሁኑ ሰዓት በተፈጠሩት አለመግባባቶች የህወሓት ታጣቂዎች በተለያዩ አካባቢዎች ጎራ ለይተው እስከ መዋጋት የደረሱበት ሁኔታ ተፈጥሯል። የአለመግባባቱ መንስኤ ተብሎ የተወሰደው ከወራት በፊት የነበረው ማጥቃትና ቦታዎችን እንደፈለጉ መቆጣጠር መቆሙ፣ የስንቅና ትጥቅ ችግር፣ የጦርነቱ ዓላማ በግልጽ አለመታወቅ፣ አዲስ አበባ እንገባለን የሚለው የቀ ደግሞ ሐሳብ አየር ላይ መቅረቱና የመሳሰሉት መሆኑ ታውቋል። ታጣቂዎቹ ከቆሰሉ በኋላ ተገቢውን ሕክምና ያገኙ አለመሆናቸው፣ የቀለብ ችግር፣ የእግር ጉዞ መብዛትና የመሳሰሉትም በርካቶቹን ያሰለቸ ተግባር መሆኑ ታውቋል። እንደ መረጃው ከሆነ የህወሓት ጦር ከተወሰኑ ጊዜያት ወዲህ በሁሉም ግንባሮች የደረሰበት ሽንፈት፣ በተለይም በምዕራብ ግንባር ከተለያዩ ስፍራዎች የተራረፉ ታጣቂዎቹን እንደገና ለማደራጀት ሙከራ ባደረገበት ስብሰባ ላይ ብዙዎቹ የመዋጋት ፍላጎት እንደሌላቸውና ዓላማ ለሌለው ጦርነት ዋጋ መክፈል እንደማይፈልጉ መግለጻቸው አለመግባባት መፈጠሩን ምንጮቻችን ጠቁመዋል ሲል ይኸው መረጃ አመላክ። ስብሰባው በአመራሮች መካከል ከፍተኛ ንትርክና ጭቅጭቅን ያስተናገደ እንደነበር ምንጮቻችን ገልጸውልናል ያለው ይኸው መረጃ በተለያየ ጎራ በተሰለፉ ታጣቂዎች መካከል በተቀሰቀሰ ግጭት 10 ሰዎች መሞታቸው እንዲሁም ከ50 በላይ የሚሆኑት ደግሞ ስብሰባውን አቋርጦ መሄዳቸው የታወቀ መሆኑን ጨምሮ አብራርቷል። መረጃው አክሎም ህወሓት ለሶስት ወራት ባካሄደው ያልተቋረጠ ውጊያ በርካታ ተዋጊዎችን በማጣቱ በአሁኑ ሰዓት ከፍተኛ የሆነ የተዋጊ የሰው ኃይል እጥረት ገጥሞታል። ይህ ውስጡን እየተጋጋለ የመጣው ልዩነት ምን ያህል በአመራር ደረጃ ዘልቆ እንደገባ ግን የታወቀ ነገር የለም። ሽንፈቱ የሚቀጥል ከሆነ ግን አሁንም ቢሆን በተለይ በህወሓት ወታደራዊ አመራሮችና በፖለቲካ አመራር ሰጪዎች መካከል ልዩነቶች መፈጠራቸው አይቀሬ ነው። በልዩነት መጠፋፋት የህወሓት የቀድሞ የትግል ታሪክም ነው። በአሁኑ ሰዓት ከኢትዮጵያ ጋር የሻከረ ዲፕሎማሲያዊ ግንኙነት ያላት አሜሪካ ከ453,000 ዶዝ በላይ የኮቪድ መከላከያ ክትባቶችን ለኢትዮጵያ ድጋፍ አደረገች። በዚሁ ድጋፍም አሜሪካ ለኢትዮጵያ ድጋፍ ያደረገችው ጆንሰን ኤንድ ጆንሰን የተሰኘውን መድኃኒት መሆኑ ታውቋል። የእገዛ መጠኑም 453,600 ዶዝ የኮቪድ-19 መከላከያ ክትባት መሆኑ ታውቋል። ድጋፉን በኢትዮጵያ የአሜሪካ ኤምባሲ ጊታ ፓሲ ለጤና ሚኒስትር ዴኤታ ሳህረላ አብዱላሂ በዛሬው ዕለት በጃንሜዳ ጤና ጣቢያ ያስረከቡ መሆኑ ታውቋል። ከዚህ በተጨማሪ 504,000 ዶዝ ተጨማሪ ክትባትንም በቀጣይ ድጋፍ እንደሚያደርግ ኤምባሲው በርክክብ ወቅት አስታውቋል። የአሁኑን ጨምሮ አሜሪካ እስካሁን ድረስ ለኢትዮጵያ 2.6 ሚሊዮን ዶዝ የኮቪድ-19 መከላከያ ክትባት ድጋፍ ያደረገች መሆኑ ታውቋል። ውድ የአንዳፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።